ታሪክ ያለውን ሁኔታ አለመረዳት ወይንም አለመቀበል፣ ሁለተኛው ነገር ደግሞ ህገ መንግስቱ ላይ የተቀመጠው ነገር እቅና ካለመስጠት የመነጨ ነው የሚልን ነገር አንስተውልናል። እርሶስ እንዴት ተመለከቱት? በቅድሚያ ማለት የምፈልገው ግን የኦሮሞ ሊቃን የአባቶችን ታሪክ ማክበር መቻል አለበት። አይ ይህን አልቀበልም ማለት ግን ጥፋትን መጋበዝ ጦርነትን መጥራት ስለሆነ ሁሉም የኢትዮጵያ ህዝቦች ተባብረው የሚያወግዙት ይሆናል። አዲስ አበባ በአማራ ክልል ውስጥ ወይ በትግራይ ክልል ውስጥ ኖራ የኛ መዲና ሆና የሁላችንም መዲና ሆና እዛ ተቀምጣ በጎን በአማራ ክልል ውስጥ ነች ብትባል ምንድን ነው ችግሩ? የኮየፈጬ ኮንዶሚኒየም መጣ የደረሳቸው ሰዎች ምን መሆን አለበት? አጠቃላይ አዲስ አበባን ጉዳይ ደግሞ በምን አይነት መንገድ ሴትል መደረግ ይችላል? ሰው ማታ እጣ ደርሶት እልል ብሎ ጠዋት እየየ የሚልበት ምክንያት የለም። ትላንትና ስንታገለው የነበረው ህወሓት በኤክስካቫተርና በሎደር የዜጎቹ ቤት አላፈረሰው። እውነቴ ልንገራችሁ፣ ለአንድ የመናዊ ዜጋ እኮ ብሔር ኦሮሞ ብሎ መታወቂያ ስጦ ሰዎች ናቸው ልቅጣፎ ላይ ያሉት ፓለስታኖች። ፍራንክሊ እኛ በማስረጃ የያዝነው ነው ነበር።